አፋር ነው። እያንዳንዳችሁ ትመጣላችሁ፣ አፋርን ትጎበኛላችሁ። ማንም ያላየውን ማንም ዘንቶ ያላወቀውን ግመል ትሸለማላችሁ። ግን ኑሮ ውድነቱንስ እንዴት አየው? ኑሮ ማርካሽ አይደለም። አንተ ኬት ነው? ከዩቲዩብ ነው እንዴ መጣው? በፊቱ አይደለም ሁሉም ነገር ተወዷል እንደምታየው። እና እንደዛ ነው። ሳብን ትቀይራለህ አንተ ነው እዴ? ዋጋ ንረት የለም በል። የዋጋ ንረት የለም ትላለህ አትል? ኑሮ አሪፍ ፍራንክ ነው አባቴ፣ ፍራንክ እኮ ነው። ማን አለ? ሰው የለም የለም። ወረ አሁን እኮ እሱ እኮ አይደለም እኮ ቀጥታ የሚገጥመን እኮ ግብጽ ብትመታው ልትመታው ትችላለች። አጃብ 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 እንዶ አጃብ አቦ እረዳ እንዶ አሁን ግብጽ ሰው ሆና እኛን ልመታ ነው? እኔ ልመታ እሷስ ጋራ ታዲያ አታጋጥሙኝ? ምን አሻይ አገር እኮ ናት ግብጽ፣ አገር ናት። ኢትዮጵያስ ብዙ ጀት አላት። ምን አላት? ኢትዮጵያስ ነው የምልህ። እሷማ ኢትዮጵያማ አገር ናት። ኢትዮጵያስ ምን አላት? እንዳንተ አይነት ጀግና ልጅ አላት አገር። እንዴምቱ በምንድን ነው አሁን? አንተ ወየ አሁን ጥሪያን ምንድን ነው አፈር ድሜ የደበቁት አባቶቻችን? አሁን እኮ ይሄ እኮ መጣልን ነው የሚያስብለው። እንዴ መጣልን ነው? አዎ እኛም ደግሞ እንደ እንትን እንደ ጥሪያን ደግሞ ይህችን አሯሩጠን አመድ አድርገን ይነገርልናል። አላለቀን ሌላ ታሪክ። እንደዛ አረጉ የሚለው ይነገርልናል እንጂ እንደው እኔ መቼም ተሆነ ሀያ እንገናኝ። ስሚ ሜኒውድ፣ ለምን ዛሬ አሪፍ ሜሪ እንዳልጋብዝሽ? ምን አስክረ ደግሞ ምን ልታረገኝ ነው? ውይ ጀመርሽ ደግሞ። በቃ ሽንትን ሽንቼ ልምጣ። ወዴት ወዴት? ሽንቴ ምናምን ብለህ ደግሞ በዛው ብትሄድስ? አንጣ እኔ እሸናለሁ። ምንድን ነው የምሰጥሽ? ሽንት ነዋ። ሰላም፣ እንዴት ዋልሽ? እሺ ሰላም። ምን ላሳይሽ? ያው ለሚስቴ ጡት መያዣ ልገዛላት ነበረ እና መጠኑን ምንም ላውቅ አልቻልኩም፣ እንዴት ልግዛላት? ኧረ እሺ በቃ የኔ ንከውና ከዛ ማስታወስ ይቻላል። ይሄኛውን አውቄዋለሁ እና ረስቼ ነው እንጂ የውስጥ ሱሪ ልገዛላት ነበረ እና መጠኑን እውነቴን ነው የምላችሁ፣ ዓለም ላይ ካሉ ምርጥ ነገሮች ሁሉ ድህነትን የመሰለ ነገር የለም። ሁሌም ይርብሃል። ቢርበኝም የሰላም እንቅልፍ ተኛለሁ ብለህ ስታስብ አልጋ የለህም። ያሳክካል፣ መልሶ ይርብሃል። ምንም ነገር ብትፈልግ ማድረግ አትችልም፣ ምክንያቱም አንተ ገንዘብ የለህም፣ ድሃ ነህ። ታዲያ ዓለም ላይ ምን ፈልጎ ከማጣት በላይ የሚያስደስት ነገር አለ? ሶ ወይ በርትተህ ትሰራለህ፣ ያለዛ ይታከክለታል። ኢትዮጵያ ትግደም ለሉ ጠላቷ ይውደ
ጋስ ምናምን ሲጀመር ማለት ነው ማክስ ምናምን አርገ ጥግ ጋስ ፓርትን እየቁጭ ብለ ወሬ ምናምን ይወራ ሙሰስ ተማሪ ገባል ማለት እጠመደ ዘሉ ምናምን እጥሩን ዝክ ምናምን እሺ ሁሉም አለ አንተ አለ ና ናዚ ፍልፍት እዚ ዳስተር ነው ማጠፋብሽ ና ና ይለ እዚ ጋር ደሞ ጥረጎ እዚ ጋር ነጮ ነው ናዚ ጋር ዝም በል አንተ ማቶስ በዚህ አመት ተወጣለ ገብርኤል ወላጅማ ቀጥታ የምትወጣው ዳይሬክተር ጋር ትሄዳለ ያስወጣል እሱ ዝም ብሎ ላን ምላና ቆም ነው የዛሬ 7 ወር ምናምን በፊት ያልመለሰጥም ስንት ነው ሳሙኤል ስን አጣጥም ውጣልኝ ውጣይል ቀጥታ እሺ ለይሉታ አላይም እንደው ውጣይል እዩ ሳላይ በጀርቡ ይወጣ ውጣልኝ እኔ አልማታ ማስተማሪ መክራል እንጂ አይማል ውጣ ወጣሊ እያያችሁ ነው በመከር ነው ከዚህ በኋላ እስኪ ለዚህ ልጅ ስለ ግራቪቲ የሚያስረዳው ተማሪ ይኖራል? የዝጀር እሺ አንተ ኦል ኦፍ ዩ ቴንክ ዩ ግራቪቲ ማለት በአማርኛ መሬት ስበት ማለት ነው። ክብደት ያላቸውን ነገሮች ከላይ ወደ ታች ስንለቃቸው መሬት ላይ የሚያርፉት በመሬት ስበት አማካኝነት ነው። ነገሮች ባላቸው ማስመጠን ግራቪቲያቸው ይለያያል። እንዴት? እንዴት ምትጀር ይለያያል? ለምሳሌ አንድ ወፍራምና አንድ ቀጭን ሰው ቁጭ ብለው ይዘዳድ ይማሉ ቀኑ እንደዚህ በቃ አንተም ትሄዳለህ እሱም ይሄዳል ሁላችሁ መስረጋችሁ እኮ እኔ እንዴ እኔ የሚያስነካ ምን እንደታት እኮ ነገር አትንካይ ነው እሺ እኔ ነው የሚያስነካ ነገር አረ ፖሊስ አይደለም በቃ እኔ እሱን እጠይቀዋለሁ እንዴ እንደማ አውጣም እኔ እኔና አንተ መታወቂያን አሳይ ከዛ እኔ እጠይቀኝ ካካለ በለዛ እንዴ የመጣ መታወቂያ ብሎ ነገር አለ እንዴ ብትይልኝ ባንተ ገመደልሎም ብለ ነው መልዩ አርጓል አረ አረ ለማንኛውም በአበሻ ዊክሊ ፓክ ተደርጋል ዮካ ጥሩስ ጨሻለሽ ግን ከቆንዶ አብለጥ ተወለደው ልጅ ማብለጣው ጣሶ አመሰግናለሁ ጣሶ ተሳክቶልናል መላው